سبسكرايب لبوتيو لبوتيو. جزاك الله خير. ይህ ፕሮግራማችን ነው ለዛሬ ለፕሮግራም ለውይይት ያዝነላችሁ ፕሮግራም በኢትዮጵያ ስልምና ጉዳዮች ጠቅላይ ምክር ቤት እንቅስቃሴው ዙሪያ የሚያተኩር ነው። በእንቅስቃሴዎቹ ዙሪያ ማብራሪያ እንዲሰጡን አንድ እንግዳ ጋብዘናል። እንግዳችን አቶ ከማል ሃሩን ናቸው። አቶ ከማል ሃሩን የኢትዮጵያ ስልምና ጉዳዮች ጠቅላይ ምክር ቤት የዋንዳ ስራ አስኪያጅ ናቸው። አቶ ከማል ሃሩን ከዚህ ቀደም የነበረው መጅሊስ ላይ የስራ አመራር ቦርዱ ዋና ጸሐፊ የነበሩ ናቸው እና በመጅሊሱ እንቅስቃሴዎች ዙሪያ ማብራሪያ ይሰጡናል። እንግዲህ ፕሮግራማችን ተደራሽ እንዲሆን እንደተለመደው ሼርና ላይክ ለማድረግ የተወሰኑ ሴኮንዶችን ሰጡ። ተመልሰን እንገናኛለን። እሺ እንግዲህ ወደ አድማጭ ተመልካቾቻችን ተመልሰን መተናል። ፕሮግራማችን ተደራሽ እንዲሆን ሼርና ላይክ በማድረግ ለምታሳዩን ትብብር እጅግ በጣም አድርገን እናመሰግናለን። አቶ ከማል ሃሩን የኢትዮጵያ ስልምና ጉዳዮች ጠቅላይ ምክር ቤት ዋና ስራ አስኪያጅ ጥሪያችንን አክብረው በመድረካችን ላይ ስለተገኙ እጅግ በጣም አድርገን እናመሰግናለን። ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እኔም አመሰግናለሁ። ጥሩ እንግዲህ አቶ ከማል ከዚህ በፊት በነበረው የኢትዮጵያ ስልምና ጉዳዮች ምክር ቤት ቀደም ብሎ በተቋቋመበት ጊዜ በዛ አደረጃጀት ውስጥ የነበረው የቦርድ ወይም የስራ አስኪያጅ ቦርድ ዋና ጸሐፊ ነበሩ። አሁን ደግሞ የኢትዮጵያ ስልምና ጉዳዮች ምክር ቤት ዋና ስራ አስኪያጅ ነው እና በሁለቱም ጊዜ ነበሩና እንደው በሁለቱ ጊዜ ከመኖሮ ጋር ተያይዞ ያሉትን ልዩነቶች እንግዲህ እንዴት አድርገው ይገልጿቸዋል? ቀደም ያለው ሁኔታ እንግዲህ ባጭሩ ያው ሁለቱ በጣም ትልቅ ልዩነት ያላቸው ናቸው። ያው በፊት የነበረው የሥራ አትሞስፌሩ ወይም የሥራ አካባቢው ለሥራ ምቹ ያልሆነ ከመገንባት ይልቅ የማፍረሱ ላይ ያተኮረ የነበረ ከፍተኛ የሆነ ግምግምታ የነበረበት ነው የከዚህ በፊቱ። ስለዚህ ለውጡና አንድነቱ የማይፈልግበት ጊዜ የነበረበት ሰዓት ነው ያኛው። ያሁኑ ግን ፐብሊኩ ጋር አክሴፕታንሱ ትልቅ ነው፣ ተቀባይነቱ ትልቅ ነው። ይሄ መጅሊስ ውስጥም ያለው የስራ አትሞስፌሩ እጅግ እጅግ የላቀ በጥሩ ሁኔታ ላይ የሚገኝ ነው። በርካታ የሆኑ ስራዎች በዚህ ግዛቶች ውስጥ ራሱ ተሰርተዋል እና የስራ አትሞስፌሩ ቶታሊ ከዛኛው ጋር የማይገናኝ ነው። የውስጥ ያሉ ስራ አስፈጻሚዎችና ሰራተኞች ብቻ ሳይሆኑ በፈቃደኝነት ራሱ ሰፖርት ለማድረግ የሚመጣው የፐብሊክ ጥያቄ ከፍተኛ ነው። እገዛ እናድርግላችሁ ብለው የሚጠይቁም በርካታዎች አሉ። በተግባርም ገብተው የሚረዱም አሉ በፈለግንባቸው ቦታዎች ላይ ማለት ነው። ስለዚህ አንድነቱ ላይ ሪፎርሙ ላይ እነዚህ ቤዚክ የሆኑ ነገሮች ወሳኝ የሆኑ ስራዎች ለነበሩ እነዚህን ግን ለማሳለጥና ለመስራት ተግባራዊ ለማድረግ በከፍተኛ ተነሳሽነት የሚገኝበት ነው ለማለት ፈልጌ ነው። ጥሩ እንግዲህ ያው ለረጅም ጊዜ እኛ የሚደታተለው ነበረ ያው እንደሚያውቁት እና በተለይ ደግሞ እንግዲህ አሁን ብዙ ጊዜ ሲባል የነበረው መጅሊሱ እነዚህ ሙያ ያላቸው የተማሩ ሰዎች እንዲገቡበትም ሲፈልግ ነበር። ለዛም በዋነኝነት ድርጅቱን ተቋማዊ መልክ እንዲኖረው እንዲደረግ ነው። ምክንያቱም ተቋማዊ መልክ ካለው
አሰራሩ ከሰዎች ፍላጎትና ከሰዎች ፐርሰናሊቲ በላይ የሚሆንበት እድል ስላለ ማለት ነው። እና እንደው ድርጅቱን ተቋማዊ በማድረጉ ሂደት ላይ የደረሰ ይገልጹታል። ትልቁ የሪፎርሙ አካል ለውጡን ተግባራዊ ማድረግ ነው። ሪፎርሙን እና ይሄ አንድነቱ ላይ ቤዝ ያደረገ ነው። አንድነቱን ለማስጠበቅ ወጥተን ከምንናገራቸው ንግግሮች ሁሉ እጅግ የተቆጠበና ዩኒቲው ላይ ያተኮረ ነው። ከዚህ በፊት በእያንዳንዱ ሚዲያ ላይ የሚሰጡት የዚህ አፍራሽ እንትን በአሁኑ ሰዓት የለም። ስለዚህ ከግለሰቦች ይልቅ ተቋማዊነቱ እየጎላ የመጣበት ሰዓት ነው ማለት ነው። ስለዚህ ይሄ ተቋም ልክ እንደ ሌሎች የእምነት ተቋማት የተሻለ ደረጃ ላይ እንዲደርስ የማድረግ የሁላችንም ኃላፊነት ነው የሚሆነውና ከዚህ አንፃር ስራዎች እየተሰሩ ነው ማለት ነው። አንደኛ በሰው ኃይል በአደረጃጀቱ በደንብም በነዚህ ሁሉ ታግዞ ይሄን ተቋም ለማስመሰል ጥረቶች እየተደረጉ ነው ያሉበት ማለት ነው። አሁን እና አሁን ያለንበት ሁኔታ ለዚህ በቂ የሆነ ምቹ ሁኔታዎች ያሉበት ሰዓት ነው ማለት ነው። ይሄን ተንተርሶ እንግዲህ ያው ከአዋጁ በኋላ በቀጣይነት መምጣት ያለበት የዚህ ህገ መጅሊሱን በተመለከተ በጠቅላላ ጉባኤው እንዲጸድቅ ተደርጎ ስራ አስፈጻሚውም ይህንን እንዲወስድ አድርጎት ወደ ትግበራ ልንገባ ዝግጅቱ ላይ ያለ ነው እና ይሄ ህገ መጅሊሱ ጸድቋል ማለት ነው። ከዚህ በኋላ ቀጣይ ስራዎች የሚኖሩት ህገ መጅሊሱን ተንተርሶ አዋጁን ተንተርሶ የሚደራጁትን የስራ ክፍሎች በማደራጀት በደንብና መመሪያዎች እንዲዘጋጅላቸው በማድረግ በእያንዳንዱ ኤሪያ ላይ በርካታ ስራዎች እንዲሰሩ የማድረግ ያሳለፍናቸውን ጊዜያቶች ያልተሰሩ ስራዎችን ኮምፐንሴት ወይንም የምናጣጣበት ጭምር ነው መሆን ያለበትና ይሄ በፌዴራሉ ደረጃ ያለውን የስራ ክንውን በሚመለከት ነው። ከክልሎች ጋርም የተያያዘው በርካታ የአደረጃጀት ስራዎች ተሰርተዋል። ኦልሞስት ከሲዳማ በሚቀጥለው ሳምንት የሚከናወን ነው። ደቡብ ክልል አደረጃጀት ችግሮች ስለነበሩት እስካሁን ወጥ ስላልሆነ የእሱ ሲቀር እና የትግራይ ሲቀር በአዲሱ መንፈስ በአዲሱ አደረጃጀት ስራ አስፈጻሚዎች እንዲደራጁ ተደርጎ ጠቅላላ ጉባኤ እንዲቋቋምለት ተደርጎ ድሮ የነበረው አይነት መጓተት እንዳይኖር ተደርጎ ፋይሉ የተዘጋበት ነው ማለት ነው። እስከ አማራ ክልልን ጨምሮ በተለይ እንግዲህ አማራ ክልል አካባቢ የነበረውን ሁኔታ ሁላችንም እናውቀዋለን። በመጨረሻ ላይ ግን ያንን ሁኔታ በጥሩ ሁኔታ እንደፈታችሁት ነው የተመለከትነው። እንግዲህ ጉዳዩ ተቋማዊ ይዘት እንዲኖረው ለማድረግ በምታደርጉት እንቅስቃሴ ላይ ከዛ ጋር ተያይዞ ይመስለናል እንግዲህ በአሁኑ ጊዜ በቅርቡ የአንድ የአማካሪ ቦርድ አቋቁማችኋል። ይሄ አማካሪ ቦርድ የተለያዩ ሰዎችን ከተለያዩ የስራ ዘርፎች ያካተተ ነው እና እንደው ይህንን ቦርድ ስታቋቁሙ ያደረጋችሁ የያዛችሁት መርህ ምን ነበር? ያው ተቋሙ ስትራክቸራሊ የአማካሪ ቦርድ ያስፈልገዋል። ስለዚህ የዚህ የማማከሩ ስራ በሁሉም አንግል የሚታይ ነው የሚሆነው። ማህበራዊ፣ የሶሻል፣ የኢኮኖሚ አጠቃላይ በሁሉም ኤሪያ ላይ የማማከር መጅሊሱን የማማከር ስራ እንዲሰራ ነው የሚጠበቀው። የመጅሊሱን የማማከር ስራ የሁሉም ህብረተሰብ ኃላፊነት ቢሆንም በቅርበት ግን በተወሰኑ ሰዎች አትሊስት መሰራት አለባቸው የምንላቸውን ነገሮች ወይም የሚታሰቡትን ህብረተሰቡ የሚያስባቸውን ነገሮች በእነዚህ አካላት በኩልም እንዲመጣ የማድረግ ነገር ነው። ስለዚህ የወደፊት አቅጣጫው ምን መሆን እንዳለበት፣ ለየትኛው ቅድሚያ መሰጠት እንዳለበት ከተለያዩ አንግል አንጻር በማየት ስብጥሩ እጅግ ሙያቸው የተለያየ የስራ ዘርፍ ላይ የሚገኙ ሰዎች ረጅም የሆነ የትምህርት ልምድ ያላቸው ኤክስፒሪየንሳቸውን በሳም በተለያየ ስራዎች ላይ አሁንም እየተሰማሩ ያሉ እና በሁሉም ኤሪያ ላይ ሊያማክሩ የሚችሉ
ሰዎች ናቸው ማለት ነው። ስለዚህ ማማከሩ ግባት እንዲሆን ነው ኮሌክቲቭ ዲሲዥን የሚሰጥበት ቦታ ነው። ያ ዲሲዥን ነው ወደ ስራ አስፈጻሚውና ወደ ተቋሙ የሚመጣው። ስለዚህ ባደረጃጀቱ ተጠሪነቱ ለስራ አስፈጻሚው ነው እና በተወሰነ ጊዜ ተገናኝተው ሰብስበው የወደፊቱን ስትራቴጂክ የሆኑ የኢሚግሬሽን አካሄዶች በቅርበት ከህዝቡ የሚመጣውንም ጭምር በማየት የበኩላቸውን አስተዋጽኦ የሚሰጡበት መድረክ ነው ማለት ነው። ስለዚህ ይሄንን የማማከር ሐሳብ ይሰጣሉ። ውሳኔው ግን ዞሮ ዞሮ የተቋሙ ነው ማለት ነው። ይሄን ለመግለጽ ነውና ሁሉም ሙስሊም ወንድም ሴትም ባለው እውቀት ባለው የስራ ኤሪያ እነዚህን ስራዎች ወይም አድቫይስ ወይም ምክር መስጠት በተገኘው አማራጭ ግዴታ ያለበት ማለት ነው። ይሄን ጠቅለል አድርገን ወይም አሳንሰን ስናየው በአማካሪ ቦርድ ደረጃ በስትራክቸር ውስጥ የተካተተ ስለሆነ ነው። ጥሩ። እንግዲህ ያው ቦርዱ ከተለያዩ የስራ ዘርፎች የተወጣጡ ሰዎች ነው ያሉበት። ያ ማለት በተለያዩ የሙያ አቅጣጫዎች ለመጅሊሱ የማማከር ስራ ይሰራሉ። ነገር ግን ውሳኔው በመጅሊሱ የሚወሰድ ነው ያሉት። ምክንያቱም አንዳንድ ጊዜ እዚህ አማካሪ ቦርድ ውስጥ የተለያዩ ፍላጎቶች ሊኖሩ ይችላሉ፣ እነዛ ፍላጎቶች መጅሊሱ ላይ ተጽዕኖ ሊፈጥሩ አይችሉም ወይ የሚል ሀሳብ ብዙ ጊዜ ሲቀርብ እናዳምጣለን። ነገር ግን እንግዲህ አሁን ከእርሶ ገለጻ እንደተረዳሁት ከሆነ ሀሳብ የማቅረብ እንጂ በውሳኔ ላይ ያው የመጅሊሱ ስለሆነ የነሱ አንዳንድ ጊዜ በውስጣቸው የተለያየ ፍላጎት መኖር መጅሊሱ ላይ ተጽዕኖ አይፈጥርም ነው የሚሉኝ። ጥሩ። እንግዲህ መጅሊሱ ከተቋቋመበት ጊዜ በአዲስ ከተመሰረተ ጊዜ አንስቶ እንግዲህ በአዲሱ ፕሬዚዳንት ሀጂ ኢብራሂም ቱፋ በአዲስ ከተቋቋሙላቸው የተለያዩ እንቅስቃሴዎች እየተመለከትን ነው። ከህብረ ግንኙነት ለማጠናከር የተለያዩ እርምጃዎችን ሲወስዱ እንመለከታለን። የተለያዩ ቦታዎች ላይ ጉብኝቶችን ሲያደርጉ ተመልክተናል። እነኚህ ነገሮች በጣም አዎንታዊ እንደሆኑ ነው ብዙ ሰው እየተናገረ ያለው። ከፍተኛ የሆነ የመነቃቃት ስሜት እንዳለ እየተመለከትን ነው። ይሄ ደግሞ አበረታች ነው መቼም ለሁሉም። በተለይ ደግሞ ይሄ መጅሊስ ጥሩ እንዲሆን ህብረተሰቡን የሚያገለግል እንዲሆን በጣም ከፍተኛ መስዋዕትነት የከፈሉ በርካታ ሰዎች ከመኖራቸው አንጻር ማለት ነው። እና እንደው አሁን እንግዲህ ካሉ ጉዳዮች መካከል አንዱ የዚህ የነጃሺ መጅሊስ መስጊድ ጉዳይ ነው። እዛ ወደ የድሮ ከቸሌ አካባቢ እንግዲህ ትልቅ ቦታ ተሰጥቶ መጅሊስ ይሰራል ተብሎ ነበር እና እሱን አስመልክቶ በቅርቡም ሳውዲ ተኪዶ እንደነበረ ሰምተናል። በዚህ ጉዳይ ላይ ያለው መረጃ ምን ይመስላል? ወይ በርካታ ፕሮጀክቶች እየተነደፉ ያለበት ነው። ከነዚህ ውስጥ ያው አንዱ የዚህ አፍሪካ ወይም ነጃሺ እስላማዊ ማዕከልና መስጊድ ደረጃውን በጠበቀ ሁኔታ መሰራት ስላለበት ይሄንን በተመለከተ አርክቴክቸራል ዲዛይኖቹ አልቀው ሁሉም ነገር በዚህ ሁኔታ ተዘጋጅቶ የፈንድ የገንዘብ ጥያቄውን ጭምር ፕሮፖዛሉ ያው በኤምባሲ በሳውዲ ኤምባሲ በኩል እንዲቀርብ ተደርጎ በይህንኑ ጉዳይ ዴሊጌሽን ይዞት ሄዶ እና በበቂ ሁኔታ አክሴፕት የተደረገ ሲሆን ዝርዝር የአፈጻጸም ወይም ቀጣይ ሂደቶችን በተመለከተ በቀጣይ በሚመጡ እንትኖች የሚሰጡ ናቸው የሚሆነው ማለት ነው። ስለዚህ ከጉብኝት ጀምሮ ቦታ ያለበትን ሁኔታ ከዛም በኋላ ፕሮፖዛሎችን በማቅረብ በማስጠናት እና ከፈንድ ጋራ ያው ከተለያዩ ዳይሬክሽን ዲማንዱ ቢኖርም ጥያቄው ያው ፕራዮሪቲውን ቅድሚያውን በዛ በኩል እንስጥ ከሚል ተወስኖ በዛው መሰረት የሳውዲ መንግስት ይሄንን ሊሰራ ቃል ገብተዋል። ይሄንንና የአወሊያንም ጭምር ለማለት ነው። እነዚህም በተመለከተ እንግዲህ የተገቢውን የሆነ ፎርማሊቲ የሚሟላበት ኦፍኮርስ ቀጣይ ስራዎች ይኖሩታል። መጀመሪያ ግን ፖዚቲቭ የሆነ
እንትን ተገኝቷል ማለት ነው ከዛ ሳይ እና ኢንሻአላ በሂደት የምናየው የሚሆነው ጅምሩኩም ጥሩ ነው የሚሆነው ማለት ነው። በእነዚህ በ150 ቀናቶች ውስጥ ከተሰራው አንድ ትልቅ ስራ አንዱ ይሄ ነው ማለት ነው። እንግዲህ ታወቀው ለረጅም ዘመን ያው ሙስሊሙ ለመብቱ ብዙ ጊዜ ሲታገል ነበር። ለመብቱ የሚታገለው ደግሞ መብቱን ብዙ ሁኔታዎች ኢትዮጵያ ውስጥ ስለነበሩ እስካሁንም ስላሉ ነውና እነኚህ ሁኔታዎች በአሁኑ ሰዓት በአንዳንድ መልኩ ራሳቸውን እየገለጹ ያለበት ሁኔታ አለ። ለምሳሌ አሁን በቅርቡ የተመለከተን እንደሆነ የሴቶች ተማሪዎች ኢትዮጵያ አየር መንገድ ለመቀጠር የሚያስፈልገው ፎርማሊቲ በሙሉ ካሟሉ በኋላ ሂጃብ ቃልን ተብለው ከስራ እንደታገዱ የሰማንበት ሁኔታ አለ። እንግዲህ መጅሊስ እንዲቆም መጅሊስ እንዲቋቋም ከፍተኛ ትግል ሲደረግ የነበረው እንደዚህ አይነት ሁኔታዎችን መጅሊሱ አመራር እንዲሰጥበት ነው። አመራር ደግሞ እንግዲህ ይሄ ጉዳይን በመጣ ጊዜ መጅሊሱ ያን መረጃ እንዳገኘና ያንን መረጃም ተከትሎ ጥያቄ ማቅረቡን ሰምተናል ለኢትዮጵያ አየር መንገድ። ከዛ በኋላም የኢትዮጵያ አየር መንገድ መጅሊስ ሄዶ ማብራሪያ ሰጥቷል የሚሉ መረጃዎችን ማግኘት ነበር። ከዛ በኋላ ግን የሰማነው ነገር የለምና ይሄ ሁኔታ ምን ደረጃ ላይ ይገኛል? ተገቢ ጥያቄ ነው። ምናልባት ከአየር መንገዱ ጋር የተያያዙ ወይም አየር መንገድ ውስጥ የሚሰሩ ሰራተኞችን ወይም አዲስ የሚገቡ አባላቶችን በተመለከተ ያው ከ2011 ጀምሮ አንዳንድ ጥያቄዎች ነበሩ። ግን አሁንም የመጣው ከቅጥር ጋር ምናም በተያያዘ ተብሎ የመጣው ነገር በተመለከተ መጅሊሱን ጥያቄውን በማቅረብ እና የሚመለከታቸው የኢትዮጵያ አየር መንገድ ኃላፊዎችን በሁለት ዙር በመጨረሻም ከቦርድ ኃላፊዎች ጋር በመሆን መጅሊሱ ድረስ በመምጣት ያላቸውን ሪስፔክትም ጭምር በመግለጽ ያሉ ችግሮች መነሳት ያለባቸው ችግሮች በሂደት እንደሚፈቱና ምክንያቱም አንዳንዶቹ ዓለም አቀፍ የሆኑ መመሪያዎች ያለባቸው ናቸው። ምክንያቱም የኢንተርናሽናል እንትነን አሟልቶ የሚሄድ ድርጅት እስከሆነ ድረስ ያንን በመተማመን ማስተካከያዎች በሂደት እንደሚደረጉ ስምምነት ላይ ተደርሷል ማለት ነው። ስለዚህ የተወሰኑ ጊዜያቶች ይፈጃሉ። በበቂ በጥሩ መግባባት ያለውን ነገር ለመፍታት በሂደት በጋራ እንደምንሰራቸው የምተነጋግረን በዛ ጨርሰናል ለማለት ፈልጌ ነው። እንግዲህ መቼም ያው እናንተ ተነጋግራችኋል ኢንተርናሽናል የሚለው ነገር ምን ያህል እንደሚያስገድ አናውቅም። ምክንያቱም ብዙ ሀገሮች ሂጃብ ያላቸው ሴቶች በተለያየ መልኩ በአየር መንገድ ውስጥ እንደሚሰሩ ይታወቃል። ሂጃብ በራሱ እንግዲህ እንቅፋት እንዳልሆነ ሁላችንም የምናውቀው ነገር ነው። በየትኛውም በዚህ በምዕራቡ ዓለም ላይ ራሱ በጣም በተለያዩ እንግዲህ ብዙ ሙስሊም በሌለበት ሀገርም ቢሆን ሙስሊሞች ሂጃብ አድርገው ብዙ ነገር ይሰራሉ። የኔ ልጅ ራሷ ሂጃብ አድርጋ በስዊድን ናሽናል ቴሌቪዥን ነው የምትሰራውና ይሄ ምንም እንቅፋት የሚሆን ነገር እንዳልሆነ ብዙ ምሳሌዎች አሉና በዚህ ይሄ ሁኔታ ባለበት እነኚህ ሰዎች ራሳቸው መተው እናንተ ማነጋገራችሁ ብቻ እንደ ትልቅ እመርታ የተወሰደበት ሁኔታ እንዳለ ብዙ ሰዎች ሲተቹ አድምጠናልና ይሄ ነገር ወደ ኮንክሪት የሆነ ተጨባጭ ወደ ሆነ ለውጥ እንደሚያመራ የሚያሳይ ነገር አግኝታችኋል ከነሱ? ይሄ የመጀመሪያ ጊዜ አይደለም። ለምሳሌ ከዚህ በፊት የሶማሌ ከሶማሌ ክልል ወንዶች ለፓይለትነት ተወዳድረው ሁሉን ነገር ከጨረሱና ፈተናውንም ካጠናቀቁ በኋላ እንዲወድቁ የተደረገበት ሁኔታ አለ እና ሙስሊሞች ላይ በጣም ከፍተኛ የሆነ ዲስክሪሚኔሽን አለ ኢትዮጵያ ውስጥ እና ይሄንን ነገር ምን ያህል እናንተ አዌር ናችሁ? ለዚህ ነገር ተዘጋጅታችኋል የሚለውን ነገር እንደው ጠቅለል አድርገው አስተያየት ስጡ። ይሄ ግልጽ ነው። ምክንያቱም ምንድነው የኢትዮጵያን እንትን በተገቢ ሁኔታ የሚያሳይ መሆን መቻል አለበት። ሁሉንም ሃይማኖቶች ወይም ሁሉንም ብሔሮች ያካተተ ወይም የሚመስል ሆነ መታየት ወይም መገኘት መቻል አለበት። ቅድም ኢንተርናሽናል ያልኩት ለምንድነው ህጎቹ ደንቦቹ አገር ውስጥ ብቻ የሚጸድቁ አይደሉም ማለት ነው። ይሄ ምክንያቱም ዓለም አቀፍ
أزيشين وين ليه أيام من قبل شنت المسارات دمبوش نمبرات جاتشوا إنترناشنالي أبروف تزرعوا يميلون أشوا يا مالك مسلمون ليلا هونم إجابة تكمونم ما تكمونم يميكلك المهني لبتم يميل أقوام يالله سلازي كذيكار بثاء هذا بكرة تجابة إثاء هذي هلو يا هلا بطة هلا المسلم صلاة النبي كتر بطة هلا إيجاب بطة هلا الصلاة بطة هلا السلام ثامس إيه بطة هلا ثاني نقولش هبرة غيري نتوم وين إيه أجر يوم من دهونا ميسان إيه ثقام ثلث ثقام سلوهنا يوم من إيجار رفع بس سلوهنا كذي أنصار يمني متى يسوع هاي جراسو كل من يأكل تجربون يتبقى لنجي أنبون كان دنيا قبل بس مهون دليل لبس أصلاً بيت النهضة كرنا بس جو بتاعه سلذي بقى كذي مستطيع فلقال نقولشوا مايز على باچو بوردو مناس راسفس أمي بازاري بليالو سويج إيه بودا كذي تمشي سبعنا نعلم بني بزاوني ثانو نعلم أتى كلاه كم بثمنك كذا لوتش منور دالبس ثمان منا بزوني ثا بناه يروحنا سيمرت أنا ما نسفلي كينونا جنبوشنا هكوشو دسوي تسرونا جو ريفايز دي درجو ويب ديشا شارو يمينو رباچو مچمرنا جو ما رسو سنجي كذيان ثا بزوني ثا بناه تاو يتشارو منو እንግዲህ ጥሩ መቼም በተለይ ከዲስክሪሚኔሽን ጋር የተያያዙ ነገሮችን ስንመለከት ማለት ይሄ አገራችን ብቻ ሳይሆን ሌላም ቦታ በተለያየ አጋጣሚ በተለያየ ምክንያት ጭቆናዎች አሉ ዲስክሪሚኔሽኖች አሉ ነገር ግን እነዛን ዲስክሪሚኔሽኖች ለመዋጋት መሰረታዊ የሆነው ነገር ይሄ በመፈቃቀድ ለምናም ተመሰረተ ከመሆን ይልቅ ህግን መሰረት ያደረገ ቢሆን ይመረጣል የሚል ነገር አለ ምክንያቱም በህግ የተደነገገ ነገር ከሆነ ያ ህግ በሚፈርስበት ጊዜ ያንን ህግ የሚያፈርሰው በህግ እንዲጠየቅ የሚሆንበት እድል ስላለ ማለት ነውና በተለይ እንግዲህ አሁን ኢትዮጵያ ውስጥ ይሄ አሁን እንደ አንድ ምሳሌ ነው እንጂ በብዙ ጣሚዎች አሉ ማለት የሰው በሃይማኖቱ ምክንያት ጭቆና የሚደርስበት አጋጣሚ በርካታ ነው እኛ ሀገር ላይ እና እነኚህ ነገሮች ለአንዴና ለመጨረሻ ጊዜ እንዲዘጉ ህግን መሰረት ያደረገ እንቅስቃሴ ለማድረግ እንትኑ አለ ወይ ማለት ሐሳቡ ዝግጅቱ አለ እናንተ አዲስ መሆናችሁ ይታወቃል ይሄ እንደማሳሰቢያም ጭምር ነው ምክንያቱም ብዙ ጊዜ የተመለከተን እንደሆነ ከኛ ከኢትዮጵያ ሙስሊሞች ጋር በተያያዘ ብዙ ነገሮች በድንገት አንድ ነገር ሲመጣ ለተወሰነ ጊዜ በጣም እንትን የመሞቅ ነገር አለ ከዛ በኋላ ግን ሌላ አጀንዳ ይመጣ የመርሳት ጉዳይ አለና ይሄ ሪስክ አሁንስ ይሄንን ሪስክ ለማስወገድ በእናንተ በኩል እየተሰራ ያለ ነገር አለ ወይ ለምሳሌ አንድ ጉዳይ ሲኖር ያንን ጉዳይ ብሎ የሚከታተል በሌላ ጉዳይ ውጅምብር ውስጥ የማይገባ የያዘውን ጉዳይ ጀምሮ እስከ ፍጻሜው ድረስ የሚወስድ ተቋም አይ ሆነ አደረጃጀት አለ ወይ በማውስታቹ ኦኬ ባጭሩ ቀደም ለማለት የሞከርኩት ምንድነው ይሄ በመዋቅር ወይም በሲስተም ምን ይፈጥናቸው ምክንያቱም እንደዛ ጉዳዮችን የሚመለከተው የትኛው ዘርፍ እንደሆነ ይታወቃል ያ ዘርፍ በሰዋይ ተሟልቶ በበቂ ሁኔታ የሚመጡት ነገሮች ብቻ ሳይሆኑ ወደፊት ሊመጡ ይችላሉ ተብሎ የሚታሰቡም ካሉ ጭምር የሚከታተል አካል መኖር አለበት ማለት ነው አሁን ባለንበት እኛ ከመጣን በኋላ ባለው 150 ቀን ላይ እንደዚህ አካባቢ ቢሆን ነው ራፍሊ በእነዚህ ጊዜያቶች በርካታ ስራዎች የተሰሩ ቢሆንም ከደንቡ መጽደቅ ከህገ መጅሊሱ መጽደቅ በኋላ ወደ ማንፓወር ማኒንግ ነው የምንሄደው በዚህ ስሜት እንድናየው ወይም በዚህ አረዳድ እንድንሆነ እንደረዳው ፈልጌ ነው ጥሩ እንግዲህ ይሄ ያው ጉዳይ እንደተባለውም ይሄ አዲስ መጅሊስ ከመሆኑ አንፃር እስካሁን የተሰራቸው በርካታ ስራዎች አሉ ብዙ እንቅስቃሴዎችን እያደረገ ነው ብዙ እንቅስቃሴዎችን በጣም አበታች እንደሆኑ ነው እና
በሌላ በኩል ግን እንግዲህ እንደዚህ ወደፊት ሊከሰቱ የሚችሉ እስካሁንም ደግሞ ሲከሰቱ የነበሩ ነገሮችን እንዴት አድርጎ ነው መጅሊሱ ተቋማዊ በሆነ መንገድ ሃንድል የሚያደርገው የሚለውን ነገር ለማየት ነው። ጥሩ ነገር ነው የነገሩን። ማለትም በሲስተም ውስጥ እነኚህ ነገሮች አቅፎ መሄድ የሚችል እነኚህ ነገሮች ተቋማዊ በሆነ መልኩ የሚያስተናግድ አደረጃጀት ውስጣችሁ እንደሚኖር ጥሩ። እንግዲህ አሁን ደግሞ በተለይ ብዙ ምንሰባቸው ነገሮች አሁን ደግሞ በተለይ ከትምርት መጀመር ጋር ተያይዞ ይሄ በየትምርት ቤቱ ሂጃብ የመከልከል ነገሮች አሉ። እነኚህ ነገሮች በጣም የሚገርሙ ናቸው። ለረጅም ጊዜ ጀምሮ ትምርት ቤት ሲጀመር መጅሊስ ሂጃብ የመከልከል ነገር አለ እና በዛ የሙስሊሞችን የትምርት መሄድ የማስተጓጎል ነገር አለ እና ለምሳሌ አሁን በቅርቡ ለኛ መረጃ የላኩልን አሉ። አሁን ጉራጌ ዞን አካባቢ ጉችሬ የሚባል አካባቢ እንደዚሁ ተማሪዎች ሂጃብ ካላወለቁ አትገቡም የሚል ነገር ተነግሯቸዋል። እነሱም እንደሰማነው እንግዲህ ለእናንተም ደብዳቤ እንደጻፉ ነው እና እነኚህን ጉዳዮች እንዴት ነው አንድ ለማድረግ የሚቻለው? ሁል ጊዜ በየትምህርት ቤቱ ለመጣው ነገር ምላሽ በመስጠት ብቻ ይህንን ነገር እንትን ማለት ይቻላል ወይ ማስወገድ ይቻላል ወይ? ለምንድን ነው በአንዴና ለመጨረሻ ጊዜ ይህን ጥያቄ እንዳይነሳ ማድረግ ያልተቻለ? ይሄ ጥያቄ ያው የከረመ ወይም የቆየ ነው። ምክንያቱም ትዝ ይለኛል የዛሬ 4 ዓመትም ተመሳሳይ አይነት ጥያቄዎች ነበሩ። ጥያቄው ከኛ በፊትም የነበረ ነገር ነው፣ ግን መፍትሄ መስጠት የሙስሊሙ ተቋም ኃላፊነት ጭምር ነው። ከመንግስትም ጭምር ጋር በመነጋገር ከመንግስት ኃላፊዎች፣ ከክልል ኃላፊዎች እስከ ዩኒቨርሲቲ ሌቭል ያሉ ችግሮች ነበሩ ማለት ነው። ከዚህ በፊትም ትዝ ይለኛል ከዚህ በፊትም በጎጃም ዩኒቨርሲቲ ተመሳሳይ እንደዚህ አይነት ችግሮችም ነበሩ እና ከፍተኛ ትምህርት ተቋማትም በዛ አይነት ተመሳሳይ ችግር ነበር። የጉንችሬም ቢሆን ባለፈው እስከ ጥቅምት ወር ድረስ ትምህርት ሊማሩ ያልቻሉበት ሁኔታ ነበረ። ደብዳቤ ጽፈን ከዛ በኋላ እንዲገቡ ነው የተደረገው። አሁንም አንዳንድ ምልክቶቹ ይታያሉ። ስለዚህ ይሄ እስላማዊ ወይም የአንድ ዜጋ ግዴታ ወይም መብቱ ነው። ስለዚህ የመጠቀም ያለመጠቀም የእያንዳንዱ ግለሰብ ጉዳይ ቢሆንም የትምህርት ቤቱን ስርዓት እስካላጓደለ ድረስ በዩኒፎርምነትም ጭምር መጠቀም እስከቻሉ ድረስ ሂጃብ የሚያስከለክል ፈጽሞ እንትን የለም። ግን ሂጃብ ለማስጣል ተብሎ በተቃራኒው ነጠላ እየተለበሰ መጥቶ ትምህርት ቤት ድረስ ይህንን የሚያሰናክሉ ከዚህ አይነት ተግባር መታቀብ መቻል አለባቸው ማለት ነው። ስለዚህ በህግ ወይም በደንብ ነገር መጅሊሱ ኃላፊነት ቢኖርበትም ካሉት የመንግስት አካላት እስከ ትምህርት ቤት ድረስ ካሉት ጋራ በውይይት መፍታት ተገቢ ነው። ካልሆነ ወደ ፍትህ ወይም ወደ ህግ አካል ይሄን ነገር መውሰድ ይቻላል ማለት ነው። ጥሩ እንግዲህ አንድ ሁለት ጥያቄዎች አሉኝ። የመጨረሻ እንግዲህ እንደሚታወቀው ሀገራችን በጣም ከፍተኛ ችግር ውስጥ እያለፈች ያለችበት ሁኔታ ነው ያለው። ሀገሪቱ ውስጥ ብዙ ግጭቶች አሉ፣ ችግሮች አሉ እና እነዛን ችግሮች በመፍታቱ ዙሪያ መጅሊሱ የሚጫወተው ሚና አለ የሚል ሀሳብ አለ እንግዲህ ሁላችንም ላይ እና ከዚህ አንጻር በተለይ እንግዲህ አሁን ለምሳሌ በፌዴራል መንግስቱና በትግራይ ኃይሎች መካከል የሰላማዊ ድርድር እንዳለ ይታወቃል እና ይሄ ሰላማዊ ድርድር ወደ አዎንታዊ ወደሆነ ፍጻሜ ላይ እንዲደርስ መጅሊሱም የሚጫወተው ሚና አለ የሚል ሀሳብ አለ። በሌላ በኩል ደግሞ በአሁኑ ሰዓት ወለጋ ላይ እንደዚሁ በጣም ከፍተኛ የሆነ ግጭት አለ። ከዚህ ግጭት ጋር ደግሞ ተያይዞ በርካታ ሙስሊሞች ህይወታቸው ያለፈ እንደሆነ ይታወቃል። እንደውም ትላንትናም አንድ ፕሮግራም ሰርተን ነበር። በርካታ ሙስሊሞች ከዚህ ግጭት ጋር ተያይዞ መስዋዕትነት እየከፈሉ ያለበት ሁኔታ አለ እና እነኚህን ችግሮች በመፍታቱ ዙሪያ መጅሊሱ በአሁኑ ሰዓት እያደረጋቸው ያሉት እንቅስቃሴዎች ምን ይመስላል? ኦኬ፣ አመሰግናለሁ። ያው የኢትዮጵያ እስልምና ጉዳዮች በዚህ ጉዳይ ያው
ለሰላም ቅድሚያ መስጠት ያለበት ግዴታ ወይም ኃላፊነቱ ነው። እስላም ያው ሰላም ነው። ከየትኛው ሃይማኖት ይልቅ የኛ ተቋም ሙስሊሞች ተቋም በዚህ ጉዳይ ላይ ግንባር ቀደም በመሆን በኩሉን አስተዋጽኦ ማድረግ እንዳለበት ሁሉም የሚያምንበት ነው። ስለዚህ በሀገራችን ላይ ለሚከሰቱት በየትኛው አቅጣጫ በሰሜኑም በደቡብም በምዕራቡም በምስራቁም በሁሉም አቅጣጫ የሚከሰቱ ችግሮች ቢቻል ችግሮቹ ከመከሰታቸው በፊት የመፍትሄ ወይም የሰላም አቅጣጫዎችን መጠቆሙ ተገቢ ነው የሚሆነው። ከዚያ በዘለለ ግን ከተከሰተ እና አብዛኛው ደግሞ ተጎጂ ሙስሊሙም እየሆነ ስለሆነ በዚህ ጉዳይ ላይ አላህ ጀነት ይስጣቸው ያርጋቸው። እነዚህ ጉዳዮች በተመለከተ ያው ለሰላም ምን ጊዜም መስበክ ያለብን መስራት ያለብን መነጋገር ያለብን ሁኔታ ነው። ስለዚህ ባለፈውም በተከሰተው በዚህ በምዕራብ ኢትዮጵያ በኩልም ተከሰተ ለተባለው ያው አመራሮቹ ቅድም እንደገለጽነው በሳውዲ ጉብኝት ላይ ነበሩ። ስለዚህ ነገሮች አሁን ትንሽ በፊት ከነበረው ካልም ያለ ይመስላል። ግን ገና የሚቀሩ በርካታ ሁኔታዎች አሉ። ይህን ያው ማውገዝም ወይም እንዳይሆኑ ማድረግም ተገቢ ነው የሚሆነው እና አላህ ያው ዱዓ ማድረግ ይፈልጋል። ለተረፉትም ለሞቱትም አላህ ጀነት እንዲሰጣቸው የበኩላችንን ጥረት ማድረግ አለብን፣ ዱዓ ማድረግም አለብን። ከዛ ባሻገር ለሰላም ግንባር ቀደም በመሆን ከሌሎች የእምነት ተቋማትም ጋር በመሆን እንቅስቃሴዎችን ማድረግ የግድ ነው የሚለው ማለት ነው ወደፊትም ቢሆን። ስለዚህ መጅሊሱ ገና ከመጣበት እነዚህ በጣም ዝቅተኛ ቀናቶች ውስጥ ስለሆነ በእነዚህ ጊዜ ውስጥ ያው የተደራጀ ክፍልም ቢኖረን ዘርፍ አለን ያደራጀ ነው። እነዚህ ጉዳዮችን በመከታተል ወደፊት የተለያዩ እገዛዎችን ከመንግስት ጋር በመሆን ወደ መፍትሄ አቅጣጫ የሚወስዱበትን አማራጮች እናመቻቻለን ኢንሻአላህ። ጥሩ። እንግዲህ እንደሚታወቀው ይህን የመጨረሻ ጥያቄ አድርገዋለሁ። ከዚህ ከጦርነት ጋር ከዚህ ግጭቶች ጋር ተያይዞ በርካታ ታሪካዊ የሆኑ የሙስሊሙ ቅርሶች እንደፈረሱ ይታወቃል። ብዙ መስጊዶች፣ ብዙ ተቋሞች ላይ ብዙ ጉዳቶች ደርሰዋል እና እነኛን ጉዳቶች ለመተካት የሚጠገነውን ለመጠገን በመጅሊሱ ያለው ዝግጁነት ወይንም እቅድ ምን ይመስላል? መጀመሪያ ያው መቅደም ያለበት መረጃዎቹ ናቸው። መረጃዎቹ በየአካባቢው የሚገኙት የእስልምና ተቋማት ያሉትን መረጃዎች ያሰባሰቡ አሉ። ያልተሰባሰበውን ደግሞ በማሰባሰብ ወደ መፍትሄ አቅጣጫ የሚመጡበትን ነገሮች ወይም እገዛ የሚደረጉበትን ነገር ወደፊት በመነጋገር ማመቻቸት ይቻላል ማለት ነው። ስለዚህ በተሟላ ሁኔታ የመጣ ነገር የለም። ከዚህ በኋላ ግን ተጨማሪ ስራዎች ያስፈልጋሉ ማለት ነው። ከዚህ አንጻር ሪሃብሊቴት የማድረግ የተሰደዱትን የተፈናቀሉትን መብት ከማስያዝ አንጻር በጋራ በመሆን ሞቢላይዝ ማድረግ ያስፈልጋል ማለት ነው። እሺ፣ እንግዲህ አቶ ከማል ሃሩን የኢትዮጵያ